አላህ እናንተን ደግ ሰዎች ያገኘልኝና ከናንተ ያገናኘኝ። ይህንን አደራ ለእናንተ እንዲያደርስ የላኩት ሜሮን የምትባል በይታችን አማካይነት የቅድስ ሩፋኤል ማህበርተኞች ለእናቶች አደራ አድርሰልንና ይመርቁን ብሎ ነው የላኩት። እነሱንም አመርቋቸው። አይቼ ማላቁን አይቻለሁ። አሁንም አላም ነው ረብ ሰላም ኖሩልን። ማይታም መንጀራ ማይሻር እንጀራ ማይቀነስ እንጀራ ባለም ያለማን ለማንጀራ ኢትዮጵያ ምድላል እናንተ ይስጣችሁ። አላህ እናንተን ደግ ሰዎች ያገኘልኝና ከናንተ ያገናኘኝ። ይሄውና ባልቼም ጠጥቼም ለብሼም አልሐምዱሊላህ ይብየደስ ብሎኝ ማጋኑ ነንከራው ደሲስኖ እቲስኖ እናሮሮ አቡደና ነካሳ ማጋኑ ካፋሎኔ አሜን። አንድ ላይ ያቸገራችሁ ይሁሉ ዓለም አሳያችሁ ለሙረጥ ዋላችሁ አላበሳችሁ አስጠገባችሁ ጥገቡ አሜን።